ዛሬ አይናችሁ እንደዚህ ትልቅ አርጉ የሚከትላችሁ የተለያየ የሚያስገርም የሚያስገንግም የሚያስብላችሁ ቪዲዮ ነው የምታዩት። እንደምታዩት ፈረስ ነው ስሆነ ምንድነው ብላችሁ መደነግጡበት ቪዲዮ ነው። ዲ ምን ያረጋች ነው እንደምታዩት ጆሮው ውስጥ ያከታተችው በዛኛው ያወጣችው ነው። ዲ ምንድነው ወተት ነው ወይስ ማካ ረባንትን በፒኮክ እንትን ከውስጥ ከተው እየጠረገችላት ነው። አቤት ቻይኖች ማታመጡት አዲስ ጆሮ ልትሉ ነው ደሞ ብላችሁ ሱን ይቀራችሁ። ዲ የጆሮ ማሳጅ መጥቶ አከታች እንደምታዩት ጭስ ነው። ጭሱ በጣም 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 ጥሩ ጭስ ነው። አይገርምሽም ውርዬ ድመቴ ራሱ ተደመማ ያያየች ነው ተደመማ። አረ ጉዴ ኤማም ይለያል ነው በቃ ይለያል ከልቡ። ዲ ብዛቱ ራሱ ይሄ ከተደረገ ስላችሁታል እንደምታረጉ ሰዎች እንዳን እድምድም ነገር ደሞ የሆነ ነገር ነው። ይማ መንፈስ ነው 3 ሜትር እሷ ራስ ወጻኗ እንዴት እንደምትዩ ምንድነ ይው ሰሰከ እቺ ልጅ ከተወለደች ትልቅ ሆነች ልጅ ነች ተብላል ይባላል ባላቅም ግን ትልቅ ልጅ ነች ተብላል። እንደምታዩት ልጅ ውለድ ብላችሁ ላሰባችሁ ሰዎች ልዩ ተሰጥኦ ማግኘት ትችላላችሁ። ምክንያቱም ይሄ ሚስተር ኢትዮ ነው ትስናን እንዴ እንደምታዩት ኢትዮጵያ ይላል ኢትዮጵያ ዲ ምን አስቦ ነው መኪናው እኮ ሊያበቃለት ነው። አረ እየተጠጋ ነው። አረ ጉድ ኒውዮርክ ይመስላችኋል ወይስ አይመስላችሁም? እኔ እንጃ። ጋረ ጉድ አረ ተጠጋ። ውስጥ ያለው እንደዚህ ብሎ ይዟል። ምንም አላረገም። ቤልት ምናምን ከጀርባ ያለው ደግሞ እንደዚህ ይላል። ምንም እያረገ አይደለም። ወይኔ አረ በስመ አብ አበቃላቸው። በቃ እኮ ተከሰከሱ አበቃ። አረ ሊወድቅ ነው። ወይኔ ጉድ። እኔ አላምንም። ምን ነው መጣችና እሺ ተደፋች። የቱ ጋር ጎርፉ ጋር እና እንዴት ነው ያማል ተከሰ እንዴ እዲ ኤ ለያል ካሜራማን ራስ ምንድነው? እኔ ክፍለ ሀገር ጦርና ሲነሳ ካምፓስ እንደዚህ ነው። ያው እንጀራውን እንደ በግ አድርገህ ነው አንስተህ የምትወስደው። ምክንያቱም ወጥ የሚጨለፉት ጡረታ ወጥቷል። ጡረታ ስለወጡት ሰፌድ አንድ ቁጭ ይላል። ያው እንዴት ብስም ግን ሌሎቹ አረ በፊስታን ነው የሚጠቀጥቁት። ግን እኮ የሚያናደው ይሻግተባቸዋል። ባይሻግት እንደዚህ አረ ወጡን ደግሞ ግን የት ገብተው ነው ጨላፊዎቹ? እሷ ነች እንዳትለኝ እንዴት እንደምታይ ኧረ መሬቱ ራሱ ስለክረቀ ሼም ኦን ዩ ደግሞ ይስቃል። አትሳቁ እንጂ መሬት ላይ ቆጠቅላላ እንጀራው ተንጠፋጥቧል። ሰው ይረግጧል። ኧረ ጉድ። ይሄ ሰውዬ ይሻላል። ምን ሊያደርግ ነው? ትራፊክ ሆነ። እሺ መኪና እያስቆመ ነው እንደምታዩት። እሺ እንዲ ለጋሪ ብሎ መኪና አስቆመ። ኧረ ይለያል። እዲ የፈረንጅ ልጅ እንዴት እንደወፈረ ራሱ አታዩ? አይ ፈረንጅ እንደምታዩት እየተጠገነ ያለ ቤት ነው። ዋት እንዲ ፊኒሽንግ ሲሆን ነው የምታዩት። ፊኒሽንግ ሆኖ ቢሮ የሚያስበስና ስጋ። እሺ እንደምታዩት የሆነ ነገር ወተት እያከፈከፈ ነው። ወተት እያረገ ነው። ወተቱ ላይ ሰው አስተምቷል። ኮፊ በወተት ማለት ነው። አልገባችሁም? እናት እኔ ነኝ የገባኝ። ኮፊ በወተት መቅመስ ከፈለጋችሁ ይህን ፎቶ ከወደዳችሁት ላይክ፣ ሰብስክራይብ፣ ሼር እያደረጋችሁ ምክንያቱም ይህ ሚስተር ኢትዮ ነው። እንደ ሁልጊዜም ፒፕሎዘር ስወዳችኋለሁ። ቻው።